ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት ምርጥ የምስር ክክ አልጫ ወጥ ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን ወጡን ለማዘጋጀት የሚያስፈልገን ሽንኩርት ነጭ ሽንኩርት ዝንጅብል ምስር ዘይት እርድ ጨው ቁንዶ በርበሬና ቃሪያ ናቸው በጋለ ድስት ላይ ሽንኩርቱን እናስገባና ውሃውን መጥቶ እስኪጨርስ ድረስ እናበስለዋለን ሽንኩርቱ ውሃውን መጥቶ በደንብ ብስል ካለልን በኋላ ዘይት እናስገባና አብረን እናቁላለዋለን አሁን ደግሞ ነጭ ሽንኩርቱና ዝንጅብሉን እናስገባና አብረን እናቁላለዋለን ሽንኩርቱን በደንብ ጥብስ ካደረገን በኋላ እርድ እናስገባና አብረን እናቁላለዋለን አሁን ደግሞ ጨውና ቁንዶ በርበሬ ያስገባና አብሬ አቁላላቸዋለሁ ቁሌቱን እንደዚህ ቆንጆ አርገን ካቁላላን በኋላ ያዘጋጀነው ምስር አጥበን እናስገባለን ምስሩን ካስገባን በኋላ ምንም ውሃ ሳንጨምር በቁሌቱ በደንብ እናቁላለዋለን ምስሩን ምንም ውሃ ሳንጨምር በቁሌቱ ብቻ ካቁላላነው በኋላ አሁን ደግሞ ውሃ ጠብ ያደረግን እያቁላላን እናበስለዋለን ምስር ወጡ ቀጠን እንዲል ከፈለግን በአንድ የብዙ ውሃ ጨምረን ማብሰል እንችላለን በመጨረሻም ያዘጋጀነውን ቃሪያ እናስገባና እሳታችንን አጥፍተን ድስቱን እንከድነዋለን ምስሩ ከዚህ በላይ ከበሰለ ስለሚቦካብን እሳታችንን ካጠፋን በኋላ ድስቱን እንከድንና ራስ ውስጥ አድርጎ የቀረው ፓርት እንዲበስል ማድረግ እንችላለን ይሄን ይመስላል ምርጥ የምስር ክክ አልጫ ወጥ እንደወደዳችሁት እርግጠኛ ነኝ አስተያየት ጥያቄ ካላችሁ ቀበላለሁ አመሰግናለሁ ደህና ሁኑ